ሰላም ጤና ይስጥልን እንዴት አላችሁ የባራ ቴክ ቤተሰቦች ተስፋ ነኝ ዛሬ ደግሞ በድጋሚ በአዲስ TRX ማይን በመናደርግበት ዌብሳይት ድጋሚ ተገናኝተናል ሌጂት እንደሆነ እዚው ኢንቨስት አድርጌ እዚው ዊዝድሮ ያረኩ አሳያችኋለሁ ከዛ በፊት ግን ለባራ ቴክ አዲስ ሆናችሁ ሰብስክራይብ እንድታደርጉ ይሄን ቪዲዮ ደግሞ ላይክ በማድረግ እንድትጀምሩና ማንኛውም ሐሳብ አስተያየታችሁን ኮሜንት ላይ ጻፉ የደውል ምልክቷን ኦል በማድረግ ሁሌ የምለቃቸው ቪዲዮዎች እንዲደርሷችሁ እንድታደርጉ በአክብሮት ጋብዛለሁ ይሄው እዚህ ጋር እንደምትመለከቱት መጀመሪያ ላይ እዚህ ጋር ኢሜላችሁን ታስገባላችሁ ከዛ እዚህ ጋር ፓስወርዳችሁን ታስገባላችሁ እዚህ ጋር ድጋሚ ፓስወርዳችሁን ታስገቡና ይሄኛው እንዳለ ይሆናል እሱን ትተውትና ቀጥታ ወደ ምን ትሄዳላችሁ ሬጅስተር አካውንት ወደሚለው ትሄዳላችሁ ልክ እሱን ስታረጉ እንደዚህ አርጉ ያመጣላችኋል ከዛ ኢሜላችሁና ፓስወርዳችሁን አስተውሰኝ ሳላችሁት እንደዚህ ያመጣላችኋል አሁን ቀጥታ ወደ ሳይቱ ገብተና እዚህ ጋር እንደመጀመሪያ ኢንትሮዳክሽን ምን ያመጣልናል VIP 3 level upgrade ብታደርጉ ከሆነ 20 TRX VIP 4 ደግሞ ከሆነ 80 TRX እና VIP 5 ከሆነ ደግሞ 200 TRX upgrade ስላደረጋችሁ ብቻ ቦነስ ይሰጣችኋል ማለት ነው እንደ registration ይሄው እዚህ ጋር እንደምትመለከቱት እዚህ ጋር እንደምታዩት ስንት ነው የሚለው 180 TRX አለኝ ማለት ነው ይሄ ባስቀመጥኩላችሁ ሊንክ ስገቡ የምታገኙት ፍሪ ቦነስ ነው ከዛስ ወረድ ብለን እስቲ እናያቸው ያሉትን አማራጮች ማለት ነው አሁን እዚህ ጋር ለምሳሌ ይሄኛው VIP 1 ነው ይሄ VIP 1 20 TRX ኢንቨስት እናደርግና የዛን 20% እናገኛለን ሁለተኛው ደግሞ VIP 2 ሲሆን 120 TRX ኢንቨስት እናደርግና 25% እናገኛለን እንዲሁም ሶስተኛው ወደ 320 TRX ኢንቨስት እናደርግና 28% እናገኛለን አራተኛው VIP ወደ 720 TRX ኢንቨስት እናደርጋለን አራት ኦርደሮች አሉ 30% እናገኛለን አምስተኛው ስንት ነው 2520 ስድስተኛው 8000 ያለ ይመጣና የመጨረሻው ከፍተኛ የሚባለው VIP 8 ሲሆን እሱም ደግሞ 100000 TRX ኢንቨስት አድርገን በአንዴ 48% 45% earn ማድረግ እንችላለን ማለት አሁን ያለነው እንግዲህ ሆም ፔጅ ላይ ነው ስለዚህ ቀጥታ እንመጣና እኔ አሁን ለምሳሌ በVIP 1 እዚች ጋር እንደምታዩት VIP 1 20 TRX ኢንቨስት አድርገና ያለውን ነገር ነው ከዛም እንደምትሉት ጆይን ትሉታላችሁ ልክ ጆይን ስትሉ TRX አድሬስ ይሰጣችኋል ማለት ነው ከዛ ይሄን TRX አድሬስ ምን ታረጋላችሁ ኮፒ ታረጉታላችሁ ማለት ነው አሁን TRX አድሬሱን ኮፒ ኮምፕሊት ብሎኛል ቀጥታ ወዴት እንሄዳለን ወደ ትረስት ዋሌት ወይ ደግሞ ወደ ባይናንስ እንመጣና እዛ ላይ ሄደን ኢንቨስት እናረጋለን ማለት ነው ስንት አሁን እኔ VIP 1 ስለሆነ 20 TRX ነው ኢንቨስት ማረገው ማለት ነው ወደ 125.10 TRX አለኝ ከዛ withdraw አለዋለሁ በክሪፕቶ ኔትወርክ ነው እሺ አልኩት ከዛ እዚህ ጋር አድሬሱን ፔስት አረጋለሁ TRX ነው አድራሻው እዚህ ጋር ስንት ነው 20 መፈልገው አንድ TRX ለትራንስፈር ፊ ስለሆነ ቀጥታ ስንት ለዋለሁ ወደ 1.57 USDT ማለት ነው withdraw አለዋለሁ አሁን እዚህ ጋር እንግዲህ እንደምንመለከተው 20 TRX complete ብሎኛል ያው እዚህ ጋር ኮምፕሊት ኢንቨስተር ጋር ማለት አሁን ቀጥታ ወደ ሳይቱ መተናል ይሄው እዚህ ጋር ኢንስታንት ነው ፔአውቱ ስንት ነው እዚች ጋር ይሄው እንደምታዩት 180 ነበረ አሁን ስንት ሆነ 200 TRX ሆነ ማለት ስለዚህ ባይ ዲፎልት ስንት ሆነልኝ VIP 1ን earn አድርጌያለሁ ማለት ይሄው እዚህ ጋር እንደምትመለከቱት ከረንት ሌቭሊን አሳይቶኛል VIP 1 እዚህ ጋር እንደምትመለከቱት ይሄው እዚች ጋር VIP 1ን አሳይቶኛል ማለት ነው አሁን ቀጥታ ምናረገው ምንድነው የእጅ ምልክቱ ያለችባትን እዚች ጋር እንመጣና አንድ ጊዜ እንጫናታለን ልክ እሷን ስንጫን ይሄው ያለኝ አማውንት 200 TRX እንደሆነ አራት ኦርደር እንደሚቀላይ ዜሮ እስካሁን የጨረስኩት ምንም የለም ኮምፕሊት ያረኩትም ኢንኮምፕሊትም የለም ግን አራት ኦርደሮች አሉኝ ቀጥታ እንመጣና እዚህ ጋር ስታርት ግራቢንግ ኦርደር እንላለን እሷን አንድ ጊዜ እንጫናታለን ከዛ ግራብ ማድረግ ይጀምራል ማለት ነው ግና ይሄው ሰሚት ኦል ኦርደር ሲላል ሰሚት ኦርደር ልዋለሁ order process complete ስንት አሁን አንድ ጨረሰ ማለት ነው ልክ ያን ሲጨርስ ስንት ሆነ 201 TRX ሆነልኝ አሁንም ድጋሚ እናረጋዋለን ይሄንን እናረጋው ስንት ጊዜ ነው አራት ጊዜ ነው ማለት አራት order ስላለን ማለት ነው እሱንም እናረጋለን እንደዚህ አሁን ሁለተኛ order ጨረሰ order process complete ስንት ሆነ 202 TRX ሶስተኛውን ደግሞ እንደገና እናረጋለን order process completed አሁን 350 ሆኖልኛል 3 order ነው ያረኩት አንድ order ይቀረኛል ማለት ነው
የመጨረሻ አራተኛ ኦርደር ማለት ነው። ስንት ነው ፐርሰንታችን ብለና 20% ይሄው አሁን ስንት ሆነ? ጠቅላላ ኦል ኦርደር ኮምፕሊት አረኝ ስንት 205 ሆኖልኛል። 20 ኢንቨስት አረኩኝ 205 ሆነ ማለት ነው። 180 ነበር የመጀመሪያ። ከዛ ምንድነው እናደርገው? ተመልሰን ወደ ሆም ፔጅ ላይ እንመጣለን። ቀጥታ ኢንስታንት ነው ፔአውት ብያችኋለሁ። ዊዝድሮ እናደርገው። ዊዝድሮ ምትለዋን አንድ ጊዜ እንጫናታለን። ከዛ በፊት ግን ዋሌት አድሬስን አስገባ፣ ፈንድ ፓስወርድን አስገባ ይለኛል። ያንን ለማድረግ እኔ አሁን ወደ ባይናንስ እንዲልክልኝ ስለምፈልግ ቀጥታ ባይናንስ ጋር መጣና በትሮን ቲአርሲ 20 ነው። ከዛ በኋላ ምን እለዋለሁ? ይሄው ዋሌት አድሬስን እዚች ጋር መጥቼ ኮፒ ላታለሁ። ዋሌት አድሬስ ኮፒ ይለኛል። እመለሳለሁ ዋሌት አድሬስ ሚለው ጋር ሎንግ ፕረስ እናደርግና ከዛ በኋላ ፓስወርዳችንን እናስገባለን። ዋሌት አድሬሳችንን አስገባን፣ ፓስወርዳችንን አስገባን። ከዛ በኋላ ምንድነው የምንለው? ኮንፊርም ሞዲፊኬሽን ምትለዋን ዋሌት አድሬሳችንን ሞዲፋይ ኦፕሬሽን ኮምፕሊትድ አለ። ቀጥታ እመጣና ዊዝድሮ ምትለዋን አንድ ጊዜ ይጫናታለሁ። ልክ ስጫና ኦልሬዲ አድሬሴን አስገብቷል። ዊዝድሮ አማውንቴ 23 እንበለውና ዊዝድሮ እንለዋለን። ሰሚት ሰክሰስፉሊ ፕሊስ ዌት ፔሸንትሊ ይላል። 23 ቲአርኤክስ ፔሸንትሊ ጠብቅ ብሎኛል። ይኸው አሁን ዊዝድሮ ሰክሰስፉሊ ሰሚት ሆኗል። አሁን ከኔ የሚጠበቀው ምንድን ነው? ባይናንስ ላይ ሄጄ መጠበቅ ነው። ኢንስታንት ፔአውት ነው ስላለኝ ማለት ነው። ቀጥታ ወደ ባይናንስ እንሄዳለን። ከዛ እዚህ ጋር አሁን መተን ሪፍረሽ እያደረግን መጠበቅ ነው ከኛ የሚጠበቀው። ይኸው እዚህ ጋር እንግዲህ ኖቲፊኬሽን መጥቶልኛል። ቀጥታ ሪፍረሽ እናደርገዋለን። ይኸው 955 ሆኗል። ቲአርኤክስ ቅድም 100 ስንት ነበረ? 124 ነበረ። 3 ሲጨመር 127 ሆኖ ይኸው 23 ቲአርኤክስ ኮምፕሊትድ ሪሲቭድ ብሎኛል። ማለት ዲፖዚት ዲቴል ኮምፕሊትድ ብሎኛል። ስለዚህ ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርግላችኋለሁ። ይህን ሌጅት የሆነ ቲአርኤክስ ማይኒንግ ዌብሳይት እንድትጠቀሙ እየጋበዝኩኝ እንዲሁም ደግሞ ቲም ዴቨሎፕ ማድረግ ትችላላችሁ። ሊንካችሁን ሼር በማድረግ በዛ ኮሚሽን ማግኘት ትችላላችሁ። ለዛሬ የነበረኝ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ እንግዲህ ቸር ቆዩልኝ፣ ሰላም ሰንብቱልኝ።